ካሉት ሰዎች ሁሉ ከአንቺ በበለጠ አምኖ ምስጢሬን የማካፍለው ማንም ሰው ጉዳዩን ነግሬሽ የዚህ የሚያጣላን የክሪዮን ሰው ይህን ለማጥፋት ታጥቆ ተነስቶ ነገሩ አልተብራራልኝም። ሊዮስ ገዳይ አንተ ነህ ብሎ ወንጅሎኛል። ዩካስ ለክሱ መሰረት አለ ወይስ በወሬ ተነክቶ? ነገሩን ግልጽ አድርጎ አልተናል። በአንድ ቃዠና የጃጀ ጠንቋይ የቅጥቅጥር ቃል ነው እዚህ የተደረሳችሁ። እንግዲህ አምሮ ይባ ያስጨነቁት የጠንቋይ ቃል ከሆነ ጉዳዩ ቀላል። ከአማልክቶቻችን በስተቀር የተደበቀን ነገር ማወቅ የምችል ማንም ሰው ይሁን ጠንቋዮቹ ታየን የሚሉት ሁሉ ሐሰት መሆኑን ለማስረዳት አንድ ቁም ነገር ልንገርህ። መልካም። በጠንቋዮቹ ንግርት መሰረት ንጉሥ ሊዮስ የሚገደለው በገዛ ልጁ እጅ ነው ተብሎ ይመጣል። ዘጠኝ ወር በወዴ ተሸክሜ የወለድኩት አባቱ ሊገለል
ሲያልሽው እንደገባኝ ሎስ የሞቱ ሶስት ጎዳናዎች የሚገናኙበት ቦታ ነው። አዎ እንደዛ ነው የተባለው። ቦታው ምን ይባላል? ፎኪስ ይባላል። እዚያ ሲደርሱ ከዚህ የሄደው መንገድ ለሁለት ይከፈላል። አንዱ ወደ ደለፈን ሲሄድ፣ አንዱ ደግሞ ወደ ሌላ ይሄዳል። ታዲያ ጊዜው መች ነው? ወሬውን የሰማነው እርሶ ከመምጣቱ በፊት። ከዛም እርሶ ወዲያው መጡና የሌሎችን ስልጣን ያለ ጣሪ በጥበቡ እኔን ለማጥመድ የሚያሰናዳው የሙከራ መጥመድ ትንሽ ትንሽ የታየ ይመስል ሲያስጨንቁት ይታየኛል። እሱን አይነት ጥያቄ አሁን አትጠይቂ። ይልቁንስ ስለ ሊዮስ መልክና ድ ትንሽ ትንሽ ነ ቁመቱ ረዥም፣ ጸጉሩ ሽበት ያፈነጠቀበት፣ በጠቅላላ የሰውነት ሁኔታው እርሱን ይመስል ነበር። ምናልባት እኔ በድንቁርና ሰንሰለት ታስሬ ራሴም በራሴ ወደ እርግማን ወደ ስቃይ አዘቅት መርቼ ይሁን። ንጉሥ ሆይ ምን ያልክ? ጉሮና ሀሳብ ሁሉ ተለዋወጠ። ያ እውሪ እውነትም ያየ ይሁን፣ ዳነውም እውሩ እኔ ሆን ይሁን። ግር ግን አንድ ትልቅ ጥያቄ ሰውነት በፍርሃት ተሸባበ። ጥያቄዎቹ እንዳያስደነግጠኝ፣ ነገር ግን የጠየቁት ሁሉ መመለስ ስላለበት ይጠይቁ። ሊዮስ ሲጓዝ የተከተለው የሰው ቁጥር ትንሽ ነበር ወይንስ ብዙ? ከንጉሱ ጋር በጠቅላላው አምስት ሰዎች ነበር። ሰረገላው ግን አንድ ብቻ ነበር። በሩ ከዚህ የበለጠ ግልጽ ሊሆነስ? ይህ መከራዬ። ነገር ግን ስለ ንጉሱ ሞትና ስለ ጠቅላላው ሁኔታ ማን መቀወራለች? አንዴ ቤት አሽከር በህይወት ያመለጠው አንድ እርሱ ብቻ ነበር። ታዲያ ሰሆን የሚኛ አገልጋይ በቅርብስ ይገኛል? በቅርብ አይገኝ። ከአደጋው አምልጦ እንደተመለሰ በቀድሞ ጌታው ፈንታ እርሶ ተከትለው ባየ ከልባዝ ማለቀስ፣ ከዛ እጆቼን በእጆቹ ይዞ ከእረኞች በስተቀር ማንም ሰው ወደማይደርስበት ዳር አገር አርቄ ይህን ከዋት በኋላ እኔም ስላሳዘነ ይፈቀድኩ። አሁን በፍጥነት ሊጠራ ይችላል? አዎ በፍጥነት ሊጠራ ይችላል። ነገር ግን ለምን? ነገር ሳላጣራ በቂ ማስረጃ ሳልይዝ ለራሴ በመሰለኝ በመስራት ብዙ ከባድ እርምጃዎችን ወስጃለሁ። ስለዚህ ነገር ለማረጋገጥ ይህን ሰው አግኝቼ እንዳነጋግረው ፈልጋል። እንግዲያውንስ አሁኑ ነው አንድ ሰው ቁጣል። እኔም የሚስቱ ደጋፋ ይለኝ የሚያስጨንቁትን ሀሳብ ያካፍሉ እንጂ እግጥ የምደብቀው ነገር የለም። አባቴ ኮሪንስ ንጉሥ ፖሊቦስ፣ እናቴ መርቄት ይባላል። ሎሪያ ነገነት ኮሪንስ ከተማ ከታላላቅ ሰዎች መካከል መሪ ሁኛል። እለታት አንድ ቀን ግን የሚገርም ነገር ክብር ሆኖ ሰው ሁሉ ሲበላና ሲጠጣ አንድ የሰከረ
ያደርጋልና አባቴ የምለው የኮሪንስ ንጉስ አባቴ እንዳልሆነ ተናገረ። እዚህ ጊዜ በጣም ተናድጄ ነበር። ነገር ግን ለጊዜው ንዴቴን ዋጥ አድርጌ ነገሩን አሳለፍኩ። ማግስቱን አባና እማ ዘንድ ቀርቤ የሆነው ሁሉ ባጫውታቸው የሰካራምና የሞኝ ንግግር ነው፣ ፍሬ የለውም ብለው ልቤን አረጋጉት። ቢሆንም ከዛን ጊዜ ጀምሮ ነገሩ በልቤ ውስጥ ገብቶ መንፈሴም ማስጨነቋል። ስለዚህ ነገር በየጊዜው ወሬዎች መስማት ጀመርኩ። ነገሩን ለመርሳት አልቻልኩም። መጨረሻ ይህንን ነገር ለማረጋገጥ ናትና ለአባቴ ሳላሰቡ ላካችን አፖሎ ምስጢሩን በራእይ ወደሚገልጽበት ወደ ደልፋዊ ጌታ አምላክ ዛብልጅ ዳይን ገልጬ ብናገር ጥያቄ ረባ መሳላ ሌላ ነገር ግን ብዙ ሲናገር ስ ለምሳሌ አባቴን እንደምገድልና እናቴን እንደማገባ ከእርሷም ብዙ ልጆች እንደምወልድ ተናገር። እዚህ ጊዜ ከከተማ ሸሽቼ ከዛን ጊዜ ጀምሩ ኮሪንስን ከተማ አላየኋትም። ትንቢቱ ቃል እንዳይፈጸም በማለት ወላጆቼ ከተማ እየሸሹ እስከ መጨረሻ ዮስ ተገደለ ወደምትይበት ሀገር መጡ። ያይችልም የሆነውን ነገር በአንድ ላይ የተገናኙ ሶስት ጎዳናዎች ነበሩ። እዚያ ሲደርስ አንድ አዋጅ ነጋሪ እየሮጠ ወደ እኔ መጣ። እንደውም ቅድም የገለጽሽን ሰው የያዘ ሰረገላ ከኋላው መጣ። ሰረገላውን ፈረሶች የሚመራው ስፍ ጌታው ትእዛዝ መሰረት ነገር ለቅቄ ወደ ዳር እንድወጣ አስገድድ። እዚህ ጊዜ በጣም ተናድጄ ስለነበር ሰውየውን በንዴት ወጡት። ይህንን ባየ ጊዜ ሰረገላ ውስጥ የነበረው ሽማግሌ መንታ ጦሩን እየሰበቀ እዚህ ጊዜ ሳይቀድመኝ ልቅደመው ብዬ በያስኩት ከባድ ዱላ አናቱን ብዬ ገደልኩት። ተገዳዮችንም እንደዚህ አድርጌ ገደልኳት። ሁሉንም ገደልኳት። እንግዲህ ያ በኔ እጅ የሞተው ሰው ሊወስኩ ማነው እንደኔ ለመከራ የተወለደ? ማነው በሰውና በአማልክት ዘንድ ስርቁ ይሁን? እዚህ ዓለም መጠጊያ የሚሰጥ የፍጡር አይደለም። ሁሉም ይሸሹ መለከስ እነዚህ በረከሱ ለቤትሽም በገደሉ እጆች ሲንጽቷል ነው። እንግዲህ ከእግር እስከ ራሴ በርኩሰት የተነከብኩ ነኝ ማለት ነው። እንግዲህ ወዲህ ከቲምዝ ወጥቼ መሄድ አለብኝ ማለት ነው።
ናቴ ፖሊቦስን እንዳልገደለ ናቴ መሩጤን እንዳላገብ ትልጅ ሀገር ኢየሱስ ግሬኔ መድረሻ ወዴት ነው?